እንግዲህ አሁን የፌስቡክ እና የትዊተር ጉዳይ እንዳላችሁ ይሄ ማስከፈሉ የሩባጁ ጉዳይ መነጋገሪያ በተለይ አሁን 10 ዶላር አሁን በተለይም ለኛ አይነቱን በጣም ብዙ ነው በጣም ብዙ ነውና አሁን እንዴት ነው የሚለው ነገር ከወዲው ያሳሰብ ነውና አሁን ለምሳሌ አሁን በተለይ ይሄ ጥላቻ ንግግሮችን የሚሰው ስሞችን ለማጥፋት ለመከላከል በጣም አይነተኛ እንት ነው አንድ ሰው በማንኛውም ማህሌት ለምሳሌ ሩባጅ ካለች ይሄ በቃ የማህሌት ነው ብሎ ሰዎች ማረጋጋጫ አርጎ ያንቺ የምትተላለፈው መልእክት ማህሌት ነው ብሎ የሚወስዱበት ነውና ከዚህ አንፃር በጣም ጠቀሜታ አለውና አሁን ያ መነሳቱ በተለይ አሁን ከሰተኛ መረጃዎችን ለማሰራጨት በሰው ስም የተለያዩ ነገሮችን ለማሰራጨት በጣም ከፍተኛ እንትን አለው መንገድ ስላለውና አሁን ያን ደሞ አቅም ያንን ባለመከፈል የመከፈል አቅም በማነስ ምክንያት ያ ደሞ ያለማድረግ ደሞ ሌላ ችግር ሊፈጥር ይችላል በተለይ በጣም ብዙ ሰዎች ያንጋራሱ ይቸገራሉ አይደለ እንደዚህ በሐሰተኛ አካውንቶች እንግዲህ አሁን ሁሉ ነገር ይወጣል ፎቶ ይወጣል ቪዲዮዎች ይወጣሉ ሰዎች ብዙ ነገራቸውን ያንጋራሉና ሌላ ሰው ደግሞ ያንን ወስዶ ለራሱ ላልተገባ አላማ ይጠቀምበታልና ቀላል እኮ ነው ሰው ይገል በፌስቡክ ሰው ይገደላል ሰው ይገደላል ሰው ይፋታል ሰው ይጋባል አይደለ በፌስቡክ ያ ደግሞ ትክክለኛ ምንጮች በተለይ ይሄ የብሉባጆቹ ይሄን ለመከላከል አይነተኛ ምናለስ ለምን ሰው ያን ያረጋግጣል እንግዲህ የኤቢሲ ፔጅን ጨምሮ በርካታ ደግሞ የተቋማትን ፔጅ ብሉ ፔጅ ያን አስመስሉ በዛው በርካታ አሁን ኤቢሲን የሆነ ጊዜ ወደ 15 ፔጅ ነበር በዛው 15 ፔጅ ተከፈቱ ማለት አዎ በኤቢሲ ተከፈቱ ምንድነው ተመሳሳይ ይዘት ነው ቢያሰራጩት አሁን ምን እንደሚያደርጉት ተመሳሳይ ስርጭት ይዘት ያሰራጩ አንድ ቀን ነው ጉዱ እንግዲህ ልክ የዚያችን ቀን ያንን ሌላ መረጃ በሚሰራጭ ጊዜ አሁን ልዩነቱ ምንድነው ይሄ ብሉ ባጅ ነው ማለት ነው ተመሳሳይ መረጃ ለአመት ለአኔ አንድ ስለ 3 አመት ምናምን ተመሳሳይ መረጃ ኢቢሲ ፖስት የሚያደርገው ኢቢሲ ያደርጋል የሆነ ጊዜ ብቻ ሌላ ፖስት ሲደረግ ያ ሰውዬ ልክ ነው ብሎ የሚቀበለው ሌላ በተለይ እንደዚህ አይነት መረጃዎችን እንትን ማድረጉ በጣም አስፈላጊ ነውና በጣም ለሚታሰብበት ይገባል የሚለው እናንተ ማስተያየት በተለይ ታዳጊ ዓለም ላይ እንዴት ነው የሚደረገው የሚለው ወይ እንደተባለው 10 ብር በወር ነው በአመትም ሳይሆን በራሳችን ምንዛሬ ነው እንጂ ዶላርማ ከባድ እንግዲህ እኔ ከያስኳቸውም ጉዳይ እንግዲህ በአገር ውስጥ ሲጀምር ትላንት በሚዲያዎች ተሰራጭተው መነጋገሪያ ከሆኑ ጉዳዮች መካከል እንግዲህ የህገ መንግስቱ በኢፌድሪ ህገ መንግስት ጉዳይ ሊደረግ የሚገቡ መሻሻዎች ተብሎ የወጣው ነገር ትልቅ ሰዎች በመሆባይ ደረጃ መነጋገሪያ ሲያደርጉት ነበር እንግዲህ ላለፉት 30 አመታት እንግዲህ የህገ መንግስት ጉዳይ ሰዎች በተለያየ መንገድ ሲነጋገሩበት የነበረው ጉዳይ ስለሆነ አሁን ይሄን መሻሻያ እንግዲህ የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ያደረገው ጥናት እሱን ተከትሎ ያደረገውና ሰዎች አሁንም የተወያዩበት ነውና ያንን የማሻሻያ ሐሳብ ቀርቦ ያን ዊት ተደረገበት ነበርና ከዛ አንፃር ሰዎች በጉዳዩ ላይ አሁንም በጣም ሲንሸራሸር ነበር ህገ መንግስቱ በዚህ መልኩ በተለየውኑ የተወሰኑ አንቀጾች መሻሻያ አለባቸው የሚሉ ሰዎች አሉ እንትኑ እነሱም ያስቀምጧቸው አሉ በተለይ በሁሉም ህገ መንግስቱ ጉዳዮች ላይ ሳይሆን በተለይ ብሔር ነክ ጉዳዮች ላይ ትኩረት አድርገው ነው እነሱም ጥናት ያደረጉትና አሁን በጥናቱ እነሱ ባገኛቸው ፋይንዲንግ ወይም ውጤት በተለይ የብሔረሰቦች ሉዓላዊነት የሚመለከተው አንቀጽ 8 የፌደራል መንግስት የስራ ቋንቋ የብሔራዊ አርማ የብሔርን መስራት ያደረገው አስተዳደራዊ ወሰን እና የፖለቲካ ፓርቲ በብሔር መደራጀትና የአዲስ አበባ አስተዳደር ጉዳይ ላይ ነው እንግዲህ በዋናነት የጥናቱ የተደረገውና በዛ ላይ ነው በተለይ ሳምፕል ተወስዶ በኢትዮጵያ በተለያዩ አካባቢዎች ሳምፕል ተደርጎ ነው ይሄ ውጤት የወጣውና እነዚህ ጉዳዮች ላይ አሁን ዘረዘርኳቸው ጉዳዮች ላይ መሻሻል እንዳለባቸው ፍላጎት አሳይቷል ብሎ መነሻ ሐሳባቸው ነው እንትን ያደረገው ገና ውይይት ላይ ያለ ነው በሰፊው ግን ማህበራዊ ደገጹንም ያወያየ ነው ለማለት ነው እንግዲህ በሰፊው ሰዎች በዚህ ጉዳይ ከዚህ ቀደም ሲያወያይ ነበር ጉዳይ ስለሆነ አሁን ኢንስቲትዩቱ ጥናቱን ማውጣቱን ተከትሎ አሁንም ውይይቱ ቀጥሏል የሚለውን ለማንሳት ነው ሌላው እንግዲህ ወደ ባህር ማዶ መረጃ ሳመራ እንግዲህ ለ15 አመታት ህክምና ፍቃድ የሰጠውን ተቋም የከሰው ሰራተኛ እንግዲህ ለያም ነጋገር ያውንዳል 15 አመታት በህመም ክል ምክንያት ለሰራተኛው ረፍት ሰጥቶት ሙሉ ደመወዙን የከፈለው ያንን ፍርድ ቤት ያቆመው ግለሰብ ጉዳይ መነጋገሪያ ሆኗል ያን ኪንፎርድ ይባላል ያስቲ ባለማ ነው እንግዲህ IBM ይታወቃል በአለም ትልልቅ ጂያንት ከሚባሉ የICT ተቋም ነውና ኩባንያ ነውና
بأمت أمس تشي أمس متو يكفل هي من ناوي قلصت ناس راع أمس تمتات يبيتو يبيو نبرنا مكنياتو دمو من دنو بالهفوت أسرع أمس تمتات يورو دنتو تمرو بنيالنا يعني نمياس كاكل ملنا وقدي انتم تنسوا كنا لا لم بدام ساعتين لا أسرع أمس تمت كل تشا سمين تجمعونا قدي كفلين نبرنا يعني ل بيت يانسنيال بلو تقوام راسو لسراتين يالون تامينت بدن بيسايال اسكن امسكاني ادل امسكاني ادل مهونو نكو هم بتا من نغريو نو يغير 15 عامت كسراوشي كسراوشي 5500 دولار بوي بيورو يكفلوال اون حكم كو الله عند عند بمنغست المسرا بيتوچنيا ماغر بتاي عند سو تامو كسرا رحت بيواطا بيتامم اسكون يا هل غزي نو دمو زدي كفل ميتشلو مسرا بيت አደለ ስራ ላይ ስካልተገኘ ድረስ ስካላ በረከት ከድረስ ከባድ ነው መከፈሉ አንድ አመት ወይ 6 ወር አካባቢ ይመስለኛል ከዛ በኋላ ሊከፍል አይችልም የደሞዝ ሳይከፈል ነው ልትወጣ የምትችለው ከታመምክ ማለት ነውና ይሄ ደግሞ 15 አመት ሙሉ ደሞዝ እየከፈለ ቤቱ ቁጭ ብሎ ነበር ሰውዬ ሲታመም የነበረውና ማመስገንም አንዳንዴ ጥሩ ነገር ነው ጥሩ ነበር ያ ነው አሁን እንትም እንደላይ ነበር ፍርድ ቤቱም እንግዲህ በተቃራኒ እንግዲህ ለተቋሙ ነው የወሰነውና አሁን በአሁን ግለሰው ባዮ መንገድ አይደለምና ተቋሙ አሸናፊ ሆኖ እንግዲህ በዚሁ ቀጥል ብሏታል ግን አሁን ይሄ ቅድም መንገድ ይቀጥል ነው ተቋሙ አይ ይከፈለ እንዲቀጥል ነው ይከፈለ ይቀጥላል አሁን ምንድነው የጥረታ ግዜ አለ አይደለ የጥረታ ግዜ አልደረሰም ይሁን በስራ ላይ ያለ ያው ህጉ ነው እነሱም ጋር ያ ህጉ አሁን በስራ ላይ ያለ ነው እንግዲህ እክል የገጠመውና ያንን ተከትሎ እንግዲህ ለ15 አመት ሲከፍለው የነበረው ተቋም ነው እንግዲህ እንደዚህ የተሰረውና በሌላ በኩል ደግሞ ነፃነትንም ታይበታል እንግዲህ አይደለ በቃ ምንም ነገር ልትጠይቅ ትችላለህ ያለው ነፃነት ዴሞክራሲውን ስትመለከት እዚህ ድረስ ነው ጥጉ የሚለውንም ታይበታል ትክክል ሌላው ጉዳይ በ30 ሰከንድ ከ80 ሚሊዮን ብር በላይ የሚያስገኝ ቻሌንጅ እንግዲህ በ30 ሰከንድ ነው ያን ቻሌንጅ ከተወጣ ያን ተግባር ከፈጸምክ 82 ሚሊዮን በእኛ ምንዛሪ ወይም በዶላር 1.5 ሚሊዮን ዶላር የሚያስገኝ ነው እንግዲህ በሌላው መንገድ እንዴት ቱሪዝምንም እንዴት ለበጣም በክሬቲቭ ሆነ መንገድ እንዴት እንደሚያደርግ ቻይና ላይ ነው እንግዲህ የቻይና ጁዋን ሲቲ በመባል እንግዲህ የወርቅ በብዛት የወርቅ ከተማ በመባል ትታወቃለችና እዛ ላይ የሚገኝ ሙዚየም ነውና ቻሌንጁ ምንድነው የወርቅ ወቄት አለ እዛ ላይ ያለው አይደለ እሱን በ5 ሰከንድ አንስቶ ማያዝ ከዛ በኋላ ያን 5 ሚሊዮን ዶላር ወይም በእኛ ወደ 82 ሚሊዮን ብር እንግዲህ ኢየሱስ ማስከባት እና ያሸነፈ ግን የለም እስካሁን ድረስ ይሄንን ያሸነፈ የለም 5 ኪሎ ይመዝናል እንትኑ ወርቁ ያንንም የምትወስደው ወርቁን ነው እንግዲህ ያ የወርቁ የዋጋ ነው አሁን ይሄ 5 ሚሊዮን ዶላር ማለት አሁን እንትኑ ነው ዘስ ሙዚየም ነው ሙዚየም ውስጥ ሌሎችን ነገሮች አለት ግን በዛ ሙዚየም ውስጥ ካሉት ነገሮች አንዱ እንደ ቻሌንጅ ተደርጎ የተቀመጠ ነው እንግዲህ አይ ማንንም እንደማያነሳው ስላውቁ ይሆናል ባንድ ቻሌንጅ ባንድ እጅ በአንድ እጅ ለ25 ሰከንድ መነሳት አለበትና አውቀው ነው እነሱ ይሄ ወርቅ መቼስ ይሄ ቀለል ያለ ቻሌንጅ ነው ተብሎ አይገመትም እንግዲህ ባንድ ጊዜ ከ1.5 ሚሊዮን ዶላር ወይም 82 ሚሊዮን ኢትዮጵያ ብር የሚያስገኝ ነገር ቀላል ነው ተብሎ አይገመትም ዞሮ ዞሮ አሁን ከክብደቱ ባሻገር ይመስለኛል እንትኑም ራሱ ይሄ ወርቁን የማሟለጭም ነገር ጓንትም ያደርጋሉ መሰለኝ ጓንትም ጓንቱ ጓንትም እዚህ ያደርጋሉ ይሄ ለማንሳትም ከክብደቱ ባሻገር እንደዚህ ነው አይመች አይመች እንግዲህ ለ2009 ጀምሮ ለ14 አመታት እንግዲህ ይህንን ማንሳት የቻለ ሰው የለም እስካሁን ድረስ ማህሌት ለመሞከር የፈልግ ትመስያለሽ ብሩ ያጋጋ እንግዲህ ለ14 አመታት ማንም ሰው ወይ እንግዲህ ሞክሮ ግን ስትሰማው በቃ ሄጄ ልሞክሮ ያስብላል አይደል ያስችላል እንግዲህ አንደኛ እኔ ሌላው መንገድ ምንድን ነው ይሄ በቃ ቱሪዝሙን እንትን ለማሳደግ የሄዱበት መንገድ አሁን ቅድም ይህን ነገር ለሞክር ብሎ ራሱ ለመጎብኘት መሄድ የሚሄዱ ሰዎች አሉ የቱሪዝም ቢሮ ነው ያዘጋጀው ይሄን ነው እንትኑ ራሱን ቻሌንጁና ባንድ በኩል ራሱ ቱሪዝሙን ለማዳበር
የሚደረጉ ሂደቶችን የሚያሳያል ማለት ክሬቲቭ ነገሮችን ያስፈልጋሉ ወደኛ አምተን ሌሎች ቻሌንጆችን በማድረግ እንግዲህ ቱሪዝም ማሳደግ እንደምንችል ይሁን የሚያሳይ ነገርም አይቸበታል ለከም ለዛሬ አስቋጭ መረጃዎች እዚህ ላይ ጨርሰናል ማለት ነው።